ሰላም ጤና ይስጥልን ተመልካቾቻችን። ይህ በሕገ መላክ የተሰኘው ሕግና ሕገ ነክ ጉዳዮች የሚዳሰሱበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዕለቱ የውይይት ርዕሰ ጉዳያችን የፋይናንስ ሪፖርት አዘገጃጀትና አቀራረብ የሚመለከት አዋጅ ቁጥር 847/2006 የሚመለከት ነው። በተለይ ደግሞ የበጎ አድራጎት ድርጅቶችና የማህበራት የሚጠቀሙበት የሂሳብ አያያዝ ኤፕሳስ የሚባለው ርዕሰ ጉዳይ አንድ ትልቅ ባለሙያ ጋብዣለሁኝ። ተከታተሉኝ። የዚህ ፕሮግራም ተባባሪ አዘጋጅ ጀስቲስ ፎር ኦል ፕሪዝም ፌሎሺፕ ኢትዮጵያ ነው። ጀስቲስ ፎር ኦል ትኩረቱን በሰብአዊ መብት፣ በመልካም አስተዳደር፣ በሕግ የበላይነትና በግጭት አፈታት ላይ አድርጎ የሚሰራ የበጎ አድራጎት ድርጅት ነው። እንግዲህ አቶ አዳሙ ጌታቸው እንኳን ሰላም መጡ። አመሰግናለሁ። መልካም። እስኪ እንደው በርግጥ ባለፈው ሳምንት የጀስቲስ ፎር ኦል ፕሪዝም ፌሎሺፕ የሚባለው ድርጅት ለበጎ አድራጎት ድርጅቶች የሂሳብ አያያዝ እንዴት ነው የሚያያዘው? የሂሳብ አያያዝና አጠቃላይ ቁጥጥሩና ክትትሉን በሚመለከት ቀደም ብዬ እንደገለጽኩት እንደው እንግዲህ እርሶ ጉዳያችን ምስሉም ስለሆነ ኤፕሳስ ይሄ የሂሳብ አያያዝን የሚመለከት ለበጎ አድራጎት ድርጅቶችና ለማህበራት ሂሳባቸው እንዴት ነው የመያዝ ያለባቸው? በተለይ ደግሞ እንደምታውቀው በሀገራችን ወደ 3600 አካባቢ የሚሆኑ ሲቪል ማህበራቶች አሉ። እነሱ ደግሞ የተመደበውን ገንዘብ ለተባለለት ዓላማ አለማዋል ሂሳቡ እንግዲህ በደንብ መያዝ ያለበት ይመስለኛል። እና እንግዲህ እናንተ ሙያ ነው እና ከዚህ እንደው በፊት ኤፕሳስ ምንድን ነው የሚለውን ከማንሳት በፊት እንደው እርስዎ ማስታወቂያ ይችል ይሆን? እሺ፣ አመሰግናለሁ። አዳሙ ጌታቸው እባላለሁ። የምሰራው በፋይናንሻል ሪፖርቲንግ ላይ ነው። ቅድም እንደተባለው ፌሎ ቻርተር ሰርቲፋይድ አካውንታንት ነኝ። በሀገር ውስጥም በውጪም በዚህ ሙያ ውስጥ ሰርቻለሁ። በአጠቃላይ ከ18 ዓመት በላይ 8 ዓመት በዩናይትድ ኪንግደም፣ እዚህ ከመጣው በኋላ በኢንተርናሽናል ፋይናንሻል ሪፖርቲንግ ስታንዳርድ እና አሁን ደግሞ በፐብሊክ ሴክተሩ ላይ ባለው ፋይናንሻል ሪፖርቲንግ ላይ ነው የምሰራው። መልካም፣ ጥሩ። እስኪ እንደ ምንድን ነው ኤፕሳስ? እንግዲህ ስልጠናው ላይ እኔም ቦታው ስለነበርኩኝ ወደ 40 ምናምን የሚሆኑ እንትኖች ለአንድ ሳምንት አካባቢ ሂሳብ አያያዝን በተመለከተ የሲቪል ማህበረሰብ ባለስልጣን የሚባለው በመተባበር ሲቪል ማን ጀስቲስ ፎር ኦል ፕሪዝም ፌሎሺፕ ጋር ተባብሮ ባዘጋጀው ስልጠና ላይ ነው የተገናኘ ነው። እና እንደው ኤፕሳስ ምንድን ነው? እንደው አጠቃላይ ጥቅሙን እንመለከት ይሆን? ኦኬ፣ ምንድን ነው የሆነው? ጀስቲስ ፎር ኦል እነዚህ የሲቪል ማህበራትን ቁጥጥር ለማጠናከር ያው መንግስት ያቋቋመው በአዋጅ የተቋቋመ ተቋም ነው። እዛ ውስጥ ያሉ ማኔጅመንትም ሆነ በዛ ኤክስፐርት የሆኑ ሰዎች አዲሱን የፋይናንስ አያያዝ ስርዓት በአግባቡ አውቀው ለዛ ራሳቸው እንዲያዘጋጁ የተደረገ ስልጠና ነው እና ይሄ ነገር ያው እኛ እንደ ህግ እንደ ፋይናንሻል ሪፖርቲንግ ህግ ካወጣ ነው ከ8 ዓመት በላይ ሆኖታል። 2014 ነው ይህ ህግ የወጣው። 847/2014 ፋይናንሻል ሪፖርቲንግ ፕሮክላሜሽን ሆኖ ከዛ ሮድማፕ ወጥቶለት በተለያየ ጊዜ ሲፈጸም ቆይተዋል። ከዛ በፊት በእርግጥ ለቢዝነስ ሴክተሩ IFRS የሚባለው ፋይናንሻል ሪፖርቲንግ ሲስተም እሱ በተወሰነ መልኩ ሲተገበር ነበር። አሁንም ያ ፕሮጀክት አላለቀም። ለሲቪል ማህበረሰብ አባላት ደግሞ ኢፕሳስ ወይም ኢንተርናሽናል ፐብሊክ ሴክተር አካውንቲንግ በዓለም አቀፍ ደረጃ ተቀባይነት ያለው ሀይ ሌቭል የአካውንቲንግ ሪፖርቲንግ ስታንዳርድ ነው እና እሱን የሂሳብ አያያዝ አይነት ነው። አዎ፣ ምንድን ነው ቤዚካሊ ድርጅቶች አሁን እኛ ሀገር ስንጠቀም የነበረው ምንድን ነው ጋፕ፣ በተለምዶ ጀነራሊ አክሰፕትድ አካውንቲንግ ፕሪንሲፕል ተብሎ ድርጅቶች ይጠቀሙ ነበር። ሲጀመር ጋፕ የሚባል ወይም ኢትዮጵያ ጋፕ የሚባል እኛ የለንም። ያለን አካውንቲንግ ስታንዳርድ ቦርድ ገና አሁን መቋቋሙ ነው። ያንን ደግሞ ምንድነው የአካውንቲንግ ስታንዳርዶችን ሴት የሚያደርግ ወይም ያንን ህግ የሚያወጣ ፕሮፌሽናል ቦዲ የለንም፣ ማለት የአካውንቲንግ ፕሮፌሽናል ቦዲ ማለት ነው። ያ በሌለበት የኢትዮጵያ ጋፕ ሊባል አይችልም። ግን በተለምዶ ያው ኢትዮጵያ ጋፕ ስንል ስለነበረና ሁሉም የሲቪል ማህበረሰብ አባላት ይጠቀሙበት የነበረውን የአካውንቲንግ ስታንዳርዶች አሁን ደግሞ በዓለም አቀፍ ደረጃ ተቀባይነት ያለውን የኢንተርናሽናል ፐብሊክ ሴክተር አካውንቲንጉን በንጽጽር እያየን እዛ ላይ እንዴት መዘጋጀት እንዳለባቸው የት ኤሪያ ላይ ፎከስ ማድረግ እንዳለባቸው ነበር ያ ትሬኒንግ በዛ ዙሪያ ነው ሲሰጥ የነበረው።
እና ኮምፕሬሄንሲቭ የነበረ ትሬኒንግ ነው። የተለያዩ ምሳሌዎችን ወስደናል። የተለያዩ ድርጅቶች በዚህ ሰዓት እንዴት ነው የሚሰሩት? ልክ የኢፕሳሱ ደሞ ኢምፕሊሜንቴሽን ተፈጻሚ ሲሆን ምን አይነት ለውጦች ይኖራሉ? ስለዚህ የቁጥጥር ሲስተማቸውንም በዛው መልኩ እንዲቀኙ ነበር የትሬኒንግ ያስፈልገው። ና ጥሩ። እንግዲህ ህጉ የሚለው አሁን 8472 የሚባለው የፋይናንስ ሪፖርት እና ኦዲት ተግባራትን የሚመለከት ተፈጻሚነት የሚኖራቸው የፋይናንስ ሪፖርት ደረጃዎች በሚል ያቀርብን አሁን ለውይይታችን ሰው ጉዳይ ያደረግ ነው። ለበጎ አድራጎት ድርጅቶችና ማህበራት የሚያገለግል ዓለም አቀፍ የፐብሊክ ሴክተር የሂሳብ አያያዝ ደረጃዎች ተፈጻሚ ይሆናሉ የሚል ድንጋጌ አለና እንደው በህግ ያን ያህል አስገዳጅ አድርጎ መደንገጉ ጠቀሜታው ምን ያህል ነው? ያው እንደ አፕሮች ነው። ምንድነው አገራት እንደዚህ አይነትን ስታንዳርድ ይወስዱና አንዳንዶቹ ይሄን አፕሮች ይከተላሉ፣ በህግ ያውጡለታል፣ ከዛ ያንን ህግ ተፈጻሚ እንዲሆን ማለት ነው። እኛ የተከተልነው አፕሮች ምንድነው ሁሉም የሲቪል ማህበረሰብ አባላት የተለያዩ ትሬሽሆልዶች ወይም ማሟላት ያለባቸው መስፈርቶች እንዳሉ ሆኖ እሱን ያሟሉት ሁሉ እንዲያስፈጽሙ ነው። ቢግ ባንግ አፕሮች ይሉታል። ሌሎቹ ደግሞ በፍቃደኝነት ላይ የተመሰረተ ነው የሚያደርጉት አንዳንድ ሌሎች ሀገሮች ማለት ነው። ስለዚህ የኛ ሀገር የተከተለው ስርዓት ምንድን ነው? እንደገና ሁሉም ሲቪል ማህበረሰብ አባላት ያላቸውን የፋይናንስ ሪፖርቲንግ ሲስተም ሪቫይዝ አድርገው በኢፕሳስ መሰረት ሪፖርት እንዲያደርጉ አስገዳጅ አድርጎታል። አስገዳጅ ይሁን እንጂ በቢዝነስ ሴክተሩም ላይ ያለው አይፎሬስ የሚባለው ማለት ነው ኢንተርናሽናል ፋይናንሻል ሪፖርቲንግ ሲስተም ወይም እነዚህ ለፐብሊክ ሴክተሩና ለሲቪል ማህበረሰባቱ የወጣው ምንድን ነው የፋይናንሻል ሪፖርቲንግ ሲስተም ኢትስ ቤስት ፕራክቲስ የሚባል ነው። የኛም አይደለም ይሄ በመሰረቱ ከፍተኛ ባለሙያዎች ጊዜ ወስደውበት የራሱ ፕሮሰስ አለው ዴቨሎፕ ያደረጉት። እኛ ደግሞ እሱን ወስደን ከህጎቻችን ጋር በሚጣጣም መልኩ የተለያዩ ህጎች አሉ፣ የታክስ ህጎቻችን አለ፣ ኮሜርሻል ኮድ አለ፣ ሌሎችም ደግሞ እንደዚህ አይነት ማህበረሰባት ሲቪል ማህበረሰባት ሲቋቋሙ የራሳቸው የመተዳደሪያ ደንብም በአዋጅም አላቸው እና እሱን በማይጻረር መልኩ እንዲተገበር ነው እየሆነ ያለው ማለት ነው። ስለዚህ እኛ የተከተልነው ሲስተም ሁሉንም በህግ አስገዳጅ አድርጎ እንዲተገብሩት ማድረግ ነው። ግን በህግ አስገዳጅ ይሁን እንጂ ነገሩ አንዳንድ ድርጅቶች ሲስተሞቻቸውን በጣም ብዙ ብር ከፍለው ያሻሽሉታል የተቋቋሙበትን አላማ ለማስፈጸም ሲባል። ከዛ ውስጥ አንዱ የፋይናንሻል ሪፖርቲንግ ሲስተም ነው እና ያንን አስገዳጅ ማድረጉ ብዙም ጉዳት የለውም፣ ምክንያቱም ኢትስ ቤዚካሊ ቤስት ፕራክቲስ ነው። የተሻለ የፋይናንስ ስርዓቱን በትክክል ፕሬዘንት ማድረግ የሚችል በዚህ ሰዓት ያለው ቤስት ኦፕሽን እሱ ስለሆነ ከአስገዳጅነቱ ይልቅ የሚሰጠው ጥቅም በጣም ብዙ ነው። ልክ እንደ ቢዝነስ ሴክተሩ ማለት ነው። ቢዝነስ ሴክተሩ ላይ አሁን ብናይ አይፎሬስን ኢምፕሊመንት ያደረጉ ድርጅቶች በጣም ብዙ ጥቅሞችን ያገኛሉ። የፋይናንስ ስርዓቱን ትራንስፓረንት ከማድረጉ ከሌሎች ጋር ተነጻጻሪ እንዲሆን ከማድረጉ በተጨማሪ አሁን ወደፊት እኛ ወደ ስቶክ ማርኬት እየሄድን ነው። ድርጅቶቻቸው ወደ ስቶክ ማርኬት ላይ ሊስት ያደረጉ አይፎሬስ ኮምፕሊያንት የሆነው ድርጅት የተሻለ አፈጻጸም ካለው ኢንቨስተሮች እዛ ካምፓኒ ላይ ኤኩቲ ኢንቨስት ሊያደርጉ ይችላሉ፣ ማለት ኢንቨስተሮች ወደኛ ሊመጡ ይችላሉ። ስለዚህ በቀላሉ የፋይናንስ አክሰስ ማግኘት ይችላል ማለት ነው። ለሲቪል ሶሳይቲውና ለፐብሊክ ሴክተሩ ደግሞ አካውንታብሊቲ እና የተሻለ የዲሲሽን ሜኪንግ አቅምን ይፈጥራል። ምክንያቱም እነዚህ ሲቪል ማህበራትም ሆኑ የፐብሊክ ሴክተሩ ተጠያቂነቱ ለዜጎች ነው። ስለዚህ ዜጎች የተሻለ መረጃን ይህን ሲስተም በመጠቀም ማግኘት ይችላሉ። እንደገናም ደግሞ መንግስት በተለይ ለነዚህ ፐብሊክ ሴክተሮች የሚሰጠውን በጀት በአግባቡ ምንድነው የጉድ ቫሊዩ ፎር መኒ የሚባል ነገር አለ። በአግባቡ ዝም ብሎ ስፔንዲንግ ሪፖርት ሳይሆን ወይም የወጪዎቻቸውን ሪፖርት የማቅረብ ብቻ ሳይሆን ያቀረቡት ጠቅላላ ሪፖርት ወይም ስፔንዲንጎቹ በትክክል ኤፊሽንት በሆነ መልኩ
እንደገና ደግሞ የታለመለትን አላማ መፈጸሙንም ማረጋገጥ ይችላል ኢፕሳስን በመጠቀም ማለት ነው። ስለዚህ የዚህ አይነት የፋይናንሻል ሪፖርት ስታንዳርድ በህግ አስገዳጅ አድርጎ ማስቀመጥ ተቋማት በጥብቅ እንዲከታተሉትና በጥብቅ የሚከታተሉት ምክንያት ደግሞ የገንዘብ ብክነትን ለመከላከልም የሚጠቅም መስሎ ይታያል አይደል? መቼም የፋይናንሻል ሪፖርት እንግዲህ አንድ ኦዲት እንትንም የባከነ ነገር ካለ እሱን ክሌምም ለመጠየቅም እንደገና ለማስመለስ ይመስላልና እንደዛ መስሎ ነው የሚታየው። ትክክል። ምክንያቱም ይሄ የፋይናንስ ስርዓት መጀመሪያውኑ ዴቨሎፕ ሲደረግ ማለት ነው የሚሄድበት ፕሮሰስ አለ፣ ዲው ፕሮሰስ ይባላል። ያ ፕሮሰስ ብዙ ባለሙያዎችን ያካተተ ነው። የብዙ የዛ አካባቢ ያሉ ኮሚኒቲዎች፣ የመንግስት አካላት፣ በዚያ አካባቢ ስቴክሆልደር የተባሉት ሁሉ አስተያየት ሰጥተውበት መጨረሻ ላይ ህግ ሆኖ ይወጣል። እና እኛ አሁን ኦልሬዲ ብዙ ስራዎች ተሰርተውበት ያለቀለት ስታንዳርድ ስለሆነ የምናገኘው ያንን ወስደን ከሀገራችን ህግ ጋር አጣጥመን ተግባር ላይ ማዋል ነው። ያንን ስናደርግ ምንድን ነው ከዚህ በፊት ከነበረው ምናልባት የፋይናንስ ስርዓት የተሻለ የሚያደርገው ተብሎ ሊጠየቅ ይችላል። ለምን አዲስ ነገር አዲስ ስለሆነ ብቻ ሳይሆን የሚሰጠው ጥቅም ምንድን ነው ተብሎ ሊጠየቅ ይችላል። የፐብሊክ ሴክተሩም ሆነ የሲቪል ማህበራት ተጠሪነታቸው፣ ለምሳሌ የሲቪል ማህበራታችሁ ዶነርስ አሉ፣ ተጠቃሚዎቹ አሉ። የመንግስትም አካል በሚቆጣጠራቸው በተለይ አሁን ያወጣው አዲሱ ህግ 11/13/2019 ላይ ለፕሮግራምና ለድርጅቱ ዋና አላማ ብለው ያስቀመጡት ፐርሰንቴጅ አለ። እሱንም መፈጸሙን እርግጠኛ ለማድረግ ይህንን መጠቀማቸው ሞር ኢንተርናል ኮንትሮል ሲስተሙንም ድርጅት ውስጥ ደግሞ ያለውንም ብክነቶች መቀነስ ይችላል። ይሄ ከመጣ በኋላ አብዛኛዎቹ የዶነርስም ሆኑ ስቴክሆልደርስ እምነት እዛ ካምፓኒ ላይ ደግሞም ራሱ ዶኔት የማድረግ ነገር ሊኖር ይችላል። ከዛም በተጨማሪ የማኔጅመንቱ ራሱ አስተሳሰብ ሺፍት ያደርጋል። ኢንተርናል ኮንትሮል ሲስተሙ ሲቀየር ከዚህ በፊት የነበረው ጀስት ስፔንዲንግን ብቻ የማሳየት ነገር ይቀርና በትክክል ድርጅቱ ምን ሀብት አለው፣ ምን እዳ አለበት፣ የሀብት ሙቭመንቱ ምን ይመስላል፣ ካሽ ኢን ኤንድ አውቱ የካሽ ፍሎውን የማሳየት እንደገና ደግሞ ሌሎችም የበጀት ፐርፎርማንስ ሪፖርትም ይጠይቃል። ይሄ ሪፖርት በጀት ፐርፎርማንስ ሪፖርቱም እንደዚሁ በአግባቡ እንዲታይ ስለሚጠይቅ የኮንትሮል ሲስተሙ አስተሳሰብ ራሱ ይቀየራል ማለት ነው። ያ ማለት ለታለምለት አላማ በትክክል መዋሉን እርግጠኛ መሆን እንችላለን። ይሄ 2080 ምን ለማን ቀድሞ 37 ምን ለው ይሄ ነው። ስለዚህ 37 የነበረው 30%ቱን ድርጅቶች ለአድሚኒስትሬሽን ወይም ደግሞ ስራዎቻቸው ለራል ለማድረግ ለኦፊስ ለማኔጅመንት ለስታፍ ይከፍሉ የነበረው እና 70%ቱ ደግሞ ለታለምለት አላማ እንዲውል የነበረው ተሻሽሎ አሁን 2080 ብለውት 20%ቱን አሁን አድሚኒስትሬሽን ያው 10% ቀነሰውት ማለት ነው። ዋናው ደግሞ ለድርጅቱ አላማ እንዲውል 80% ከፍ ብሎ አላማውን ለማሳካት ሲባል ያ ማለት ያው አላማው ድርጅቱ የተቋቋመው ለተቋቋመበት አላማ አብዛኛውን ፋይናንስ እንዲያዞር ነው። ስለዚህ አሁንም ደግሞ ይሄ የኢፕሳስ ተግባራዊ መሆን አንደኛ የቻሌንጆችም ይዞ ይመጣል። በእርግጥ ቻሌንጆች አሉት። አንዳንድ ወጪ ተብለው የሚመዘገቡት በኢፕሳስ የግድ በ20ና 80 ውስጥ መግባት የሚያስቸግሩ ሊኖሩ ይችላሉ። በትክክለኛ የሆነ የካሽ ፍሰት ላይኖራቸው ስለሚችል ማለት ነው። እና ቻሌንጁ እንዳለ ሆኖ ግን መተግበሩ በአጠቃላይ በትክክል ኤጀንሲዎቹ ለመቆጣጠር ኤጀንሲው የሲቪል ሰርቪስ ኦርጋናይዜሽኑ የሲቪል ማህበራትን ለመቆጣጠር የሚያስችል ትልቅ ቱል ነው ብዬ ነው መገመተው። እንደውም መቼም እንደዚህ አይነት ነገር ሀሳቦች እንደው ከውጭ እንደተዋስነው የገቡ ይመስለኛልና ምንጩን እንመለከት ይሆን ቀደም ለማንሳት ነበረብኝ። እንደው ምንጩስ መነሻው ከየት ነው የሚለውን ማየት ትክክል ነው። ምንጩ ያው ከውጭ የመጣ ሲስተም ነው። እንዲሁ በአፍሪካ እንኳን ብናየው እስካሁን ድረስ ሙሉ ለሙሉ ተግባራዊ ያደረጉት 3 ሀገራት ናቸው፣ ናይጄሪያ፣ ታንዛኒያ እና ሞሪሽየስ ናቸው። እነዚህ ሀገራት ሙሉ ለሙሉ የኢፕሳስን ስታንዳርድ ሀገራቸው ላይ
በሲቪል ሰርቪሱም ሆነ በሲቪል ማህበራት ላይ ተግባራዊ አድርገውታል ማለት ነው። ሌሎች ሀገራት ፓርሻሊ አዶፕት አድርገውታል። ከ20 ፕላስ ሀገራት ፓርሻሊ አዶፕት አድርገዋል። ያ ማለት እንግዲህ ያው የራሳቸው ሮድ ማፕ አለው። በተለያየ ጊዜ የተለያዩ ኦርጋናይዜሽኖችን አዶፕት እያደረጉ ነው ያሉት ማለት ነው። በዓለም አቀፍ ደረጃ ከየት ነው መጣው? እንዴት ነው ይሄ ስታንዳርድ ሴት የሚደረገው ከተባለ ይሄንን በአጠቃላይ የሚቆጣጠረውና የሚያስፈጽመው ኢንተርናሽናል ፌዴሬሽን አካውንታንትስ ኮሚቲ የሚባል ኒውዮርክ ቤዝ ያደረገ ኮሚቴ ነው። ይሄ ብዙ የፕሮፌሽናል ማህበሮች በተለይ የሙያ ማህበራት እዚህ ፋይናንስ ላይ አካውንቲንግ ፕሮፌሽናል አካውንታንትስ አሶሲሽን ይባላል። ፕሮፌሽናል አካውንታንትስ አሶሲሽን የነሱ ጥርቅም የተፈቀደላቸው የሂሳብ አዋቂዎች ማህበር አይነት ነገር። አዎ፣ የየሀገራቱ ማለት ነው። ለምሳሌ እኛ ጋር አንድ ማህበር አለ፣ ኢፒ ትሪፕል ኤ የሚባል እሱ አንድ ማህበር ነው። አሜሪካን ሀገር ውስጥ የሰርቲፋይድ ፐብሊክ አካውንታንቶች ማህበር አላቸው። እንግሊዝ ሀገር ለምሳሌ ኤሲሲኤ እኔ ሜምበር የሆንኩበት ወይም አብዛኛው እኛ ሀገር ኦዲተሮች ሜምበር የሆኑበት አሶሲሽን ኦፍ ቻርተር ሰርቲፋይድ አካውንታንትስ እሱም አንዱ የኢንተርናሽናል ፌዴሬሽን ኦፍ አካውንታንትስ ኮሚቴ አባል ናቸው። በአጠቃላይ ወደ 180 የሆኑ አባል አሶሲሽኖች እና ኢንስቲትዩሽን ናቸው አባል የሆኑት ማለት ነው። ከ137 በላይ ሀገራት ለዚህ ኮሚቴ አባልነት አላቸው። አንፎርቹኔትሊ እኛ አይደለንም የዚህ ኮሚቴ አባል አይደለንም። ምክንያቱም ምናልባት ክራይቴሪያዎቹን አላሟላንም ብዬ ነው የምገምተው። የፕሮፌሽናል አካውንታንት አሶሲሽኑ ማሟላት ያለበት ክራይቴሪያዎች አሉ። እሱን ስናሟላ አባል እንሆናለን። ግን ለጊዜው እኛ ምንድነው ማድረግ የቻል ነው ኢንተርናሽናል ፌዴሬሽን ኦፍ አካውንታንትስ ኮሚቴ የሚያወጣቸው እንደዚህ አይነት ስታንዳርድ ኢፕሳስ ሊሆን ይችላል፣ ኢንተርናሽናል ፐብሊክ ሴክተሩ ላይ ያለ እንደገና አይኤፍአርኤስ በፐብሊክ በፕራይቬት ሴክተሩ ላይ ያሉትን ስታንዳርዶች መጠቀም እንችላለን። በነገራችን ላይ ይሄ አካውንታንትስ ፌዴሬሽን ወደ 7 ኤሪያዎች ላይ ነው የሚሰራው። አሁን ብዙዎቻችን የምናውቀው የኢፕሳስ አይኤፍአርኤስ በሚል ብቻ ነው። ግን ከዛ በላይ ደግሞ ሌሎች ኤሪያዎች ላይም እንደዚሁ ስታንዳርድ ያወጣል። ለምሳሌ የኦዲት ስታንዳርድ ያወጣል። ለቢዝነስ ሴክተሩ አይኤፍአርኤስን እንደሚያወጣ ሁሉ ለፐብሊክ ሴክተሩ ደግሞ ኢፕሳስን፣ እንደዚሁ ደግሞ የኳሊቲ አሹራንስ ስታንዳርዶች ያወጣል። ኤጁኬሽን ላይ ስታንዳርድ ያወጣል። የኢንቨስቲጌሽን ኤንድ ዲሲፕሊን ላይ እንደዚሁ ስታንዳርድ ያወጣል። ለአባላቶቹ እዛ ውስጥ ላሉ አባላት ኤቲክስ ኤንድ ኮድ ስታንዳርድ ያወጣል። እና አጠቃላይ ወደ 7 የሚሆኑ ስታንዳርዶችን ያወጣል። ስለዚህ እነዚህ አባል ሀገራት ምንድን ነው ጥቅማቸው? አንድ ላይ በመሰባሰብ የሀገሮቻቸውን ተሞክሮ ሼር ያደርጋሉ። ያላቸውን የኢኮኖሚ ሁኔታ ስታንዳርዱ ሲወጣ እንደ ግብአት እንዲወስድላቸውም እዛ ኮሚቴ ላይ ያነሳሉ ማለት ነው። ስለዚህ ስለ ኢፕሳስ ስለሆነ የምናወራው ኢፕሳስ አንዱ ነው፣ ከ7ቱ አንዱ ስታንዳርድ ነው። ይህን የሚያወጣው ደግሞ ቦርድ አለው። እዛ የኢንተርናሽናል ፌዴሬሽን ኦፍ አካውንታንትስ ቦርድ አለ። ያ ምን ይባላል? ኢንተርናሽናል ፐብሊክ ሴክተር አካውንቲንግ ስታንዳርድ ቦርድ ይባላል። እና ያ ቦርድ ወደ 18 አባላት አሉት። 18 አባላት የተለያዩ ሀገራት 18 አባላት አሉት። ቴክኒካሊ ሰፖርት ይደረጋል በዚሁ በኢንተርናሽናል ፌዴሬሽን ኦፍ አካውንታንትስ ቴክኒካሊ ሰፖርት ይደረጋል። ከ18 ውስጥ ወደ 3 ሀገራት ከአፍሪካ ናቸው፣ ናይጄሪያ፣ ሳውዝ አፍሪካ እና ታንዛኒያ። እነዚህ 3ቱ ሀገራት ከ18 ውስጥ አንዱ ናቸው። ስለዚህ የአፍሪካን ተሞክሮ ማቅረብ ይችላሉ ማለት ነው። በዛ መሰረት በተለያየ ጊዜ ስታንዳርዶች ይወጣሉ። እስካሁን ድረስ ወደ 43 ያለ ስታንዳርድ ወጥቷል። እንደገና ሪኮመንደድ ፕራክቲስ ብለውም ደግሞ ያስቀመጡት ሌሎች ዋናውን ስታንዳርድ ሰፖርት የሚያደርግ ወይም ደግሞ ቢተገበር ጥሩ ነው የሚባለውን ያስቀምጣሉ። እኛ እያደረግን ያለ ነው ምንድን ነው እነሱ ያወጡትን ስታንዳርድ ወደ እኛ ሀገር አምጥተን አዶፕት የማድረግ ነው። ከህጋችን ጋር
በማይ ላይ መልኩ ማለት ነው። ስለዚህ እኔ መስላል እንግዲህ ናይጄሪያ፣ ታንዛኒያና ሞሪሸስ ናቸው አለ ሙሉ ሙሉ ኤፕሳስን አዶፕት ያደርጉትና እኛ ምናልባት ወደዛ አክሰስ ያደረግን ነው ወደሚለው ያስኬድ ይሆን አጀምር ነው ወይስ አዶፕት ለማድረግ አጠቃላይ ያገራቱ ስለ ኤፕሳስ ያላቸውና አፈጻጸምና አንደርስታንዲንግ ግምት ውስጥ በማስገባት ይሆን? እኛ ጀምረናል በኢንተርናሽናል ፋይናንሻል ሪፖርቲንግ ስታንዳርዱ በአይፎሬሱም የሆነ የተጓዝነው ደረጃ አለ። ስቲል የሚቀሩ ብዙ ድርጅቶች አሉ። ከዛ በፊት ለልቆቹን የመንግስት የልማት ድርጅቶች እንደ ኢትዮጵያ ኤርላይን፣ ባንክስ፣ ኢንሹራንስ እነዚህ አሁን አዶፕት አድርገዋል። ከዛ በኋላ ደግሞ አሁን የቢዝነስ ኮሚኒቲው አዶፕት ያደረገ ነው። በሁለት መልኩ ማለት ነው። ፉል የፉል አይፎሬስ ኮምፕላያንስ እንዲሆኑ የሚጠይቅ ክራይቴሪያ አለ። እንደገና ደግሞ ባላቸው የሰው ኃይል የሀብትና እንዲሁም ሽያጭ ምክንያት እንደዚሁ ደግሞ ሪዲዩስድ የሆነ ወይም ሲምፕሊፋይድ የሆነ የአይፎሬስ ስታንዳርድ የሚጠቀሙ አሉ። አሁን የዚህ የኢንተርናሽናል ፐብሊክ ሴክተሩ እና የሲቪል ማህበራቱ እሱም በተወሰነ መልኩ ሄዷል። ከዚህ በኋላ የሚቀጥሉት አመት ወይም አመት ተኩል በኋላ ሁሉም ኮምፕላይ እንዲያደርጉ ነው ህጉም ያስቀመጠው ማለት ነው። ስለዚህ እኛ አሁን ፓርሻሊ አዶፕት አድርገናል ብለን ልንል እንችላለን። ፓርሻሊ በተወሰነ ደረጃ ሄደናል። እንደውም እናላት በህግም ያን ያህል ወቀና መስጠት ቀላል አይደለም አክቹሊ። አዎ ይሄ የመንግስትን ኮሚትመንት ነው የሚያሳየው። ምክንያቱም በዛ ደረጃ ኢምፕሊመንት እንዲደረግ ባይጠየቅ ምናልባት ድርጅቶች you know ካላቸው የፋይናንስ ፕሬሸር ማንጻር ወይም ደግሞ አንዳንድ ጊዜ ለውጥ በራሱ ብዙዎቹ በቀላሉ የሚቀበሉት አይደለም ላይፈጸም ይችላልና አይ ቲንክ መንግስት ኮሚትድ ነው ይሄንን ማስፈጸም ይፈልጋል ብዬ ነው ማምነው። ምክንያቱም በህግ ደረጃ እስከ ፓርላማ ድረስ ሄዶ አዋጅ ወጥቶለት ሮድ ማፕም ተቀምጦለት እየተፈጸመ ነው ያለው። እስኪ እንደ ኤፕሳስ ይሄን የሂሳብ አያያዝ ደረጃ ምናልባት እንግዲህ አሰራሮች ግልጽ እንዲሆኑና ከዛም ደግሞ የተጣሱ ነገሮች ካሉ ተጠያቂነትን ማስፈን ግድ ነው የሚለው ይሄ አንዱ የህግ የበላይነት አካል ነው። የህግ የበላይነት የማይነካከው ነገር የሚዘርፈው ብዙ ስለሆነ ተጠያቂነትና ግልጽነት አንደኛው የዛ መርህ ነው። የህግ የበላይነት መርህ አድርገን ልንወስደው እንችላለን። ኤፕሳስ ከዚህ አንጻር ያለው እንደው ግልጽ አሰራርና ከዛም አለፍ ካለ ደግሞ ተጠያቂነትን ከማንጻር ያለ ተጠያቂነትን ከማምጣት የአንጻር ያለው አስተዋጽኦ እንዴት ነው የሚመለከቱት? አዎ እንዴት ነው ያው ኤፕሳስ በራሱ ኢትዮጵያ ውስጥ አምጥተ ነው ማለት ከሌሎች ህጎችን ሱፐርሲድ አድርጎ ወይም ሌሎች ህጎችን ሽሮ በራሱ ህግ አይደለም። ግን ምንድነው የሚሆነው ያንን ህግ አምጥተን እኛ ሀገር ካሉ ሌሎች ህጎች ጋር አጣጥመን ዋንስ ከተቀበልነውና በዚህ መልኩ ነው ሪፖርት የሚደረገው ብለን ድርጅቱ ያንን አናውንስ ካረገና የሪፖርት ጀነሬት ማድረግ ከጀመረ በኋላ ግን አስገዳጅ ነው የሚሆነው። ምንድነው 847/2014 ሲቋቋም ምንድነው ፕሮክላሜሽኑ ሲወጣ ከፕሮክላሜሽኑ ጋር አብሮ ይሄንን የሚያስፈጽም ቦርድም ተቋቁሟል። ያ ቦርድ ዋና ኃላፊነቱ እነዚህን ስታንዳርዶች በተቀመጠለት ታይም ቴብል ተፈጻሚ እንዲሆን ማስደረግ ነው። ስለዚህ የኦፕሽን ጉዳይም አይደለም። አሁን ምንድነው ከፈለኩ ኢምፕሊመንት አረጋለሁ አለዚያ ወይም ሌላ ጊዜ ሲመቸኝ ማለትም አይቻልም። የራሱ የሆነ ታይም ቴብል ተቀምጦለት ይሄን የሚቆጣጠርም ቦርድ ተቋቁሞ ለዛ ያው ህግ ተጠያቂነት አለበት ማለት ነው። ተጠያቂ ግን የሚሆነው መቼ ነው? ያንን ኢምፕሊመንት አድርጎ ፖሊሲዎቹን ቀይሮ የፋይናንሻል ሪፖርቲንግ ፖሊሲዎቹን ከዛ እሱን ለሚቆጣጠረው አካል ሪፖርት ካደረገ በኋላ ግን ተጠያቂነት አለበት። በጊዜውና በወቅቱ ሪፖርት ማድረጉ እንዳለ ሆኖ ማለት ነው። ስለዚህ አጠቃላይ ግልጽነትና ተጠያቂነት ለማስፈን የሚለው በቀላሉ የሚታይ አይደለም የሚለው ነገር ሀሳብ ነው የሚያስማማው። አዎ ምንድነው አሁን እኛ ስለ ሲቪል ማህበራት አወራን እንጂ በመሰረቱ የኢፕሳስ ኢምፕሊመንቴሽን ወይም ኢንተርናሽናል ፐብሊክ ሴክተሩ ላይ የሚፈጥረው ተጽዕኖ በጣም ትልቅ ነው። በዚህ ሰዓት ምናልባት በዓለም ላይ ካሉ ትልልቆቹ ኤጀንሲዎች
ወይም ኦርጋናይዜሽንስ ብለን ብንል ለምሳሌ ዩናይትድ ኔሽን ሁሉም ዩናይትድ ኔሽን አባሎች ሁሉም የነዚህ የዩናይትድ ኔሽን ኤጀንሲስ የሚባሉ ተቀላላ ኢፕሳስን ኢምፕሊመንት አድርገዋል። ከዚህ በፊት ተቀመው የነበረው ዩናይትድ ኔሽን ሲስተም አካውንቲንግ ስታንዳርድ የሚባል የራሳቸው ሲስተም ነበራቸው። እሱን ተክተው ኢፕሳስን 2012 ላይ ኢምፕሊመንት አድርገዋል። ያንን በማድረጋቸው የተሻለ የፋይናንሻል ሪፖርት ማውጣት ይችላል፣ የተሻለ ተጠያቂነትን መፍጠር ይችላል፣ የተሻለ የሪሶርስ ዩቲላይዜሽን ወይም ደግሞ ሀብትን በአግባቡ የመጠቀም ቤኔፊት አግኝተዋል። WHO ያወጣው አንድ ሪፖርት ነበር በዚህ ዙሪያ ማለት ነው። የኢፕሳስ ኢምፕሊመንቴሽን ያመጣው ተጽዕኖ በድርጅታቸው ላይ ማለት ነው። አሁን የጠቀስኳቸው አንዱ ነው። ከዛ በተጨማሪ አገራት ራሱ ገቨርንመንት አሁን ለምሳሌ የአውስትሬሊያ መንግስት ምንድን ነው ሲያደርግ የነበረው ኢፕሳስን አልነበረም ይጠቀም የነበረው። ገቨርንመንት ስፔንድ ሲያደርግ ይመዘግባል፣ ከዛ ሲያገኝ ገቢ ሲኖረውም እንደዚሁ ይመዘግባል። ሲምፕል የሆነ የካሽ ፍሎ ካሽ ሙቭመንት አይነት ስቴትመንት ነበረው እና በዛ ወቅት 2002-2003 አካባቢ የወጣው ሪፖርታቸው የሚያሳየው ምንድን ነው? ወደ 2 ቢሊየን ሰርፕለስ ወይም ትርፍ መንግስት ምንድን ነው ምን ማለት ነው? ይሄ መንግስት ከተለያየ ሶርስ ገቢዎች አሉት። ዋና ዋናዎቹ ታክስ፣ አንዳንዶች ደግሞ እንደነ ሳውዲ አረቢያ ኦይል ሬቨኑ እንደኛ ሀገር ታክስ፣ ዶኔሽን፣ እነዚህ ነገሮች ያው የመንግስት ገቢ የሚባሉት እነዚህ ናቸው። እና የአውስትራሊያ መንግስት በዛ ወቅት ከነበረው 2 ቢሊየን ኤክሰስ አለኝ ብሎ ሲል የገባውና የወጣውን ብቻ ቀናንሶ በማሳየት ነበር። ልክ ወደ በአክሩዋል ሲስተም ይባላል ወይም ደግሞ ኢፕሳስን እንበለው ኢፕሳስን ተጠቅመው ግን ኢቫሉዌት ሲደረግ ወደ 0.2 ቢሊየን ሰርፕለስ ብቻ ነው የነበረው። ስለዚህ ወደ 1.8 አካባቢ ቢሊየን የተሳሳተ ኤክሰስ አለን ብለው ሪፖርት አድርገው ነበር ማለት ነው። ሌሎችንም ሀገራት ምሳሌ ማየት ይቻላል። ለምሳሌ በፋይናንሻል ክራይሲሱ ጊዜ ግሪክ በሪሴሽን ውስጥ በጣም ብዙ ከቆዩ ሀገራት ውስጥ አንዷ ነች። ያ የሆነበት ምክንያት አንድም የኮንፊደንስ ኢንቨስትመንቶቻቸው ላይ ኮንፊደንስ ጠፍቶ ሀገራቸው ከዛ ሪሴሽን ለመውጣት በጣም ተቸግራ ነበር። ያ የሆነበት አንደኛው ምክንያት ምንድን ነው? የሚከተሉት የፐብሊክ ፋይናንሻል ሪፖርቲንግ ምንድን ነው የነበረው? በአግባቡ እዳዎቻቸውን መመዝገብ የማይችል ነበር። ስለዚህ የነበረውን ዴት ወይም ደግሞ እዳ ሪፖርት ሲያደርጉ ለህዝባቸው ወይም ደግሞ ኢዩ በዛ ሰዓት በጣም አሳንሰው ነው ሪፖርት ያደርጉት ለአውሮፓ ህብረት። ያንን ባደረጉ ጊዜ ምንድን ነው የሆነው? ከአንድ አመት በኋላ ግን እንደገና ኢቫሌ ሲደረግ ሪፖርት ያደረጉት ከግማሽ በታች ነው። ስለዚህ በጣም ብዙ እዳ ያለባቸው ግን ከግማሽ በታች የሆነ ሪፖርት አድርገዋል። ያ የሆነበት ምክንያት በነበረው የፋይናንሻል ሪፖርቲንግ ፍሬምወርክ ወይም ደግሞ የሚጠቀሙበት በነበረው የፋይናንስ ሪፖርቲንግ ሲስተም የተፈጠረ ችግር ነው። ስለዚህ እኛም ለምንድን ነው ኢፕሳስን ወይም እንደዚህ ሀይ ስታንዳርድ የሆኑ ዓለም አቀፍ እውቅና ያላቸው በትክክል ፕሮሰሱ የሚታወቅ ስታንዳርዶችን እኛ መጠቀም ያለብን ለምንድን ነው? አንደኛ ትራንስፓረንሲ ይፈጥራል። ሁለት በትክክል ያለንን ሀብት ያለብንን እዳ ማሳየት እንችላለን ማለት ነው። ምናልባት እንትን ካልሆነ ምን ሊሆን ይችላል? አንድ ድርጅት ነው አንድ ሀገር እዳውን በአግባቡ ካልመዘገበና እዳውን ማሳየት ካልቻለ ሀብቱን በትክክል ካላሳየ ብዙ ጊዜ እዳዎችን የመሸፈን አይነት ነገር ነው የሚኖረው በተለይ በዚህ አይነት ሴክተር እና እዳ የማውረስ ነገርም ሊመጣ ይችላል። ሪፖርት ሲስተሙ ስለም በትክክል ግልጽ አድርጎ ማሳየት ስላልቻለ ማለት ነው። ስለዚህ ኢፕሳስ እነዚህን ነው የሚቀርፈው ማለት ነው። በትክክል አገሪቷ ያላትን ሀብት ያለባትን እዳ የሀብት ሙቭመንቶችን እነዚህን ሁሉ በግልጽነት ያሳያል፣ ውሳኔን ያቀላጥፋል። ከዛ በተጨማሪ ከሌሎች ሀገራት ጋር በሚኖረን የኢኮኖሚ ትስስር ቀላል የሆነ ግንኙነት መፍጠር እንችላለን ማለት ነው።
ኢንቨስተሮችም እኛ ጋር ሲመጡ ትረስት ቢልድ ማድረግ ይቻላል። እምነት እንዲኖራቸው የታወቀ ሲስተም ስለሆነ ማለት ነው። ምክንያቱም ምሳሌዎች መሰል እንችላለን። ለምሳሌ እኛ ሀገር ብዙ ፋብሪካዎች አሉ። ለምሳሌ ዱከም ያለ አንድ ሳሙና ፋብሪካ 10 ሚሊዮን ዶላር ኢንቨስት አድርገህበት የራሱ ኦፕሬሽን ይኖራል። እንደገና ደግሞ ሰሙዌር ሲንጋፖር ላይ እንደዚሁ ተመሳሳይ ኢንቨስትመንት አድርገ የሁለቱን ድርጅቶች ፋይናንሻል ሪፖርት ለስራ ብትል አንድ አይነት ፍሬምወርክ ላይ ከሰራው የተለያየ አካውንታንት ከየትም ሀገር ብታመጣ እነዚህ ሰዎች አንድ አይነት ውጤት ላይ ይደርሳሉ ማለት ነው። ለምሳሌ ሲንጋፖሩን አምጥተ እዚህ ዱከም ወይም የዱከሙን ወስደ ሲንጋፖር ላይ ኢኒሳብ ስሩ ብለ ብሰጣቸው አንድ አይነት ውጤት ላይ ይደርሳል። ተቀባይነት ያለው ውጤት ላይ ማድረስ ይችላል። እንደውም ነገሩን ሰፋ ደግሞ ለማድረግ ኦዲት ልታስደርገው ይችላል። ለምሳሌ ከሰሙዌር ከዩኬ ወይም ከዩኤስ ኦዲተር አምጥተ ቼክ ብታስደርግ ኦዲት ሪፖርቱ ተቀባይነት ያለው ኦዲት ሪፖርት ሆኖ ሊወጣ ይችላል ማለት ነው። ያ ምን ማለት ነው? ለምሳሌ እኛ ወደ ኢኩዊቲ ማርኬት ስንሄድ እነዚህ ድርጅቶች ሊስትድ ከሆኑ ሲንጋፖር ያለ የቻይና ኢንቨስተር የኛን ለምሳሌ ውጤት ባየ ጊዜ ኦኬ አይ ቲንክ ሪተርን ኦን ኢንቨስትመንት የሚባል ነገር አለ። አንድ ግለሰብ ወይም ድርጅት ኢንቨስት ባረገው ነገር ላይ የሚያገኘው ጥቅም ማለት ነው። ROI ወይም ሪተርን ኦን ኢንቨስትመንቱ የኛ 30% ሊሆን ይችላል። እዛ ያለው 20% ከሆነ እዛ ያለው ኢንቨስተር ጓዙን ጠቅልሎ ኢትዮጵያ ሊመጣ ይችላል። አክቹአሊ ወደዚህ መምጣት አይጠበቅበትም፣ ግን ኢንቨስትመንት ፖርትፎሊዮ ውስጥ ጨምሮ ኢትዮጵያ ውስጥ ኢንቨስት ሊያደርግ ይችላል ከየትም ሆኖ ማለት ነው። እና ጥቅሙ በጣም የሚታይ ቀጥተኛ የሆኑ ጥቅሞች አሉት። ብዙ የኢንቨስትመንት ላይ የሚሰሩ አታሼዎችን በየሀገሩ እንልካለን፣ ኢንቨስትመንት ኢንቨስተሮችን ሊያመጡልን የሚችሉ ማለት ነው። ከዛ በበለጠ የፋይናንስ ስርዓቱ ከተስተካከለና እምነት መፍጠር ከቻልን ከምንልካቸው አታሼዎች የተሻለ ይሄኛው ሊያመጣልን ይችላል። ኦፍኮርስ ያም የተሻለ ነገር ማምጣት ከቻለ እሱን ይዘን ማለት ነው። የሚገርም ነው። በተለይ የግል ጉዳይ አስታውሳለሁ ይመስለኛል፣ ምክር ቤት ሁሉ ተሰብስበው ከአቅማቸው በላይ እንደ ጥሪብ ነገር አድርገው ነበርና ይሄ እንግዲህ ምናልባት እርስዎ በተለይ እንደሚሉት ስርዓት በሌለው የሂሳብ አያያዝ የመጣ ከሆነ እንደ ሀገርም ሊያመጣ የሚችለው ኬዎስ ቀላል አይደለም። አዎ፣ ቴሌቪዥን ይታይ የነበረ እኮ ኬዝ ነው። 2009-10 ላይ መንግስት ከፍተኛ የሆነ እዳ ነበረበት። ያንን እዳ በሚከተለው የፋይናንስ ስርዓት ወይም አመዘጋገብ ችግር ምክንያት አሳንሶ ነው ያቀረበው። አሳንሶ ሲያቀርብ ከአመት በኋላ ግን ሲታይ ከፍተኛ እዳ እንዳለበት ሲታወቅ እዛ ሀገር ላይ ያለ እምነት ደግሞ ቢዝነስ ኢዝ ኦል አባውት ኮንፊደንስ አይደል፣ ኮንፊደንስ ሲያጣ አብዛኛዎቹ የዛ ሀገር ነው የቦንድ ብትል ሌሎች ነገሮች ሁሉ የመበደር አቅማቸው ሁሉ ኢንትረስት እንትኑ ይጨምራል። ለመበደርም ሲሄዱ ተቸግረው ነው የነበረው። ሶ ለብዙ ጊዜ 3-4 ጊዜ አይ ቲንክ ቤል አውት ተደርገዋል። ማለት ከዩሮፒያን ዩኒየንም አይኤምኤፍም እነዚህ ሀገራቱ ያ ሀገር ለምሳሌ ስፔሲፊካሊ ያነሳ ነው ሀገር ግሪክ ከፍተኛ ችግር ላይ ወድቆ ነበር። ከዛም ደግሞ ወደ ሶሻል ክራይሲስም ሄዶ ነበር። ይሄ ጉዳይ አይደል እንዴ? ምክንያቱም ምንድነው መንግስት ያደረገው ይሄ ነገር ሲታወቅ ስፔንዲንግ ካት ነው ያደረገው፣ ወይም ደግሞ የፐብሊክ ሰርቪስ ላይ ያለውን ወጪዎቹን መቀነስ ነው። ወጪዎቹን መቀነስ፣ ከዛ ደግሞ በተጨማሪ ታክስ መጨመር፣ ሁለቱም ዜጎችን የሚያስደስት አይነት ውሳኔ አልነበረም። ብዙ ተቃውሞ፣ ብዙ ሰልፎች የሚካሄዱ ነበር ማለት ነው። ስለዚህ ይሄ ሁሉ የመጣው ለምንድን ነው? የነበረው የፋይናንስ አያያዝ ስርዓት በትክክል የነበረውን እዳ ማሳየት ስላልቻለ በዛ ክፍተት ምክንያት የመጣ ቀውስ ነው ማለት ነው። በህገ መንግስት የተቋቋመኛ ጄኔራል ኦዲተር የሚባል አለ። እንግዲህ የተቋቋሙት በህገ መንግስት 4-5 ተቋማዎች በህገ መንግስቱ ነው የተቋቋሙት። ና ያው ያን ያህል ክብደታቸውን ለማሳየት ነው በህገ መንግስት የሚቋቋሙት። አንደኛው ጄኔራል ኦዲተር ነው እንደኛ ሀገር። ና አሁን ጄኔራል ኦዲተር እንደዚህ አይነት ሂሳብ አያያዞችን ቼክ ሲያደርግ ሲመረምር እነ አሁን ያልናቸው እነዚህ እነ ኤፕሳን እና ሌሎችን መሰረት እያደረገ ይሆን? አሁን ያው ይገደዳል ማለት ፈለግ ልክ ነው፣ ይገደዳልም። በዛ ላይ ምንድን ነው እኛ አሁን ጀማሪዎች ነን። እንግዲህ ይሄ ነገር
ገና አዋጅ ወጥቶ ይሄን የሚቆጣጠር አካል እንኳን ተቋቋመ 8 አመቱ ነው። እንደገና ደግሞ እኛ ሀገር የአካውንቲንግ ሞነ ኦዲቲንግ ስታንዳርድ ሴት የሚያደርግ ፕሮፌሽናል ቦዲ ኢንስቲትዩሽንም ብለው ወይም አሶሲዬሽን የለንም። ስለዚህ ገና ያው ሁሉ ነገር ለማስፈጸም እየሞከርን ያለ ነው ማለት ነው። ስለዚህ የኦዲተሮቹ አሁን ላነሳልኝ ኦዲተሮቹ ከዚህ በፊት የድርጅቶችን ሂሳብ ሲመረምሩ ይጠቀሙ የነበረው የፋይናንሻል ሪፖርቲንግ ፍሬምወርክ አለ። ጋፕ በተለምዶ የሚባለው ማለት ነው። ያው ቅድም እንዳልኩ ጋፕ የሚባል የለም፣ ጀነራል አክሰፕትድ አካውንቲንግ ፕሪንሲፕል ነው የሚሉት። እሱ የሚኖረው አንድ ሀገር የራሱ የፋይናንሻል ሪፖርቲንግ ሲስተም ስታንዳርዱ ሴት የሚያደርግ ቦዲ ሲኖር ነው። እሱ በሌለበት ጋፕ ልንል አንችልም ማለት ነው። ስለዚህ አሁን ከዛ ተቀይሮ ወደ አይፋሬስ እና ወደ ኢፕሳስ ሲመጣ ኦዲተሮቹም በዛው አይነት ኦዲት ፕሮሲጀሮቻቸውን በኢፕሳስ እና በአይፋሬስ መሰረት ስለመሰራቱ ቼክ ማድረግ አለባቸው ማለት ነው። ያንንም አይ ቲንክ እንግዲህ እያደረጉ ያሉት። አለዚያ ምንድነው በፊት በነበረው ፍሬምወርክ አሁን ያለውን የፋይናንስ አመዘጋገብ ወይም ሪፖርቲንግ ሲስተም ሪፖርት ልናደርግ ማንችልም። አይ ቲንክ አቤም ይሄን የማስፈጸም ኃላፊነት አለበት። እንዴ ወደ ግንዛቤ እንሄድ፣ ምናልባት ሌላ እዚህ ጋር ተያይዞ እንትን ካላል ወደ ግንዛቤው እንሄድ። አሁን እንደው አንዳንዴ ኢምፖርት የምናደርጋቸው ጽንሰ ሀሳቦች አሉ። እንደው ቀደም ብለን ከ6-7 ዓመት በፊት ቢፒአር ሌላው ቁልቶ ገንዘብ እንዴት እንደምናስቀምጥ አንዱን ብር በአንድ ብር 10 በ10 50 በ50 እቃውን ደግሞ በተለይ ይሄ ፋብሪካ አካባቢ መጣ ይመስለኛል። እና እነሱ አይነት ኮንሰፕቶች ይመጡና አንዳንዴ ሳይሆን እንደገና ይጠፋሉ። ግን ይሄ ነገር አሁን ኢፕሳስና የፕራይቬት ሴክተሩና ፐብሊክ ሴክተሩ እንዲመለከቱት የሂሳብ አያያዞች በህግ አስገዳጅ እስከሚሆኑ ድረስ እንግዲህ በህግ ከተቀመጠ አስገዳጅ ናቸው። ደግሞ ያን የተላለፈ የሆነ የቅጣት ይኖራል ማለት ነው። እና ስለዚህ ልክ እንደ ሌሎቹ ጽንሰ ሀሳቦች እንዳይዘነጉ መደረጉ ያለው አበርክቶት በጣም ትልቅ ይመስለኛል። ዝም የባለሙን ባለው ና አዎ፣ ያው ብዙ ኢኒሽቲቭስ እንደዚህ የተለያዩ ኢኒሽቲቭስ አሉ መንግስት ከዚህ በፊት ያደረጋቸው። እኔ በፊት ሰራበት የነበሩ ድርጅቶች ውስጥም የነበሩ እንደዚህ አይነት ነገሮች ብዙ ጊዜ ያው ተጀምረው ውጤታማነታቸው ያው ሀሜት አለው። ምንድነው ይህን እኛ ማየት የምንችለው ህግ ነው። ይሄ አሁን በህግ ደረጃ ወጥቶለት አለማስፈጸም ወንጀል ነው የሚሆነው ማለት ነው። አለማስፈጸም አይቻልም። ስለዚህ እንግዲህ በዛ መልኩ ስለመጣ እንደ ሌሎቹ የተጠበቀውን ያህል ውጤት አያመጣ ምናም ብዬ አላስብም። ምናልባት ትንሽ ጊዜ ሊወስድብን ይችላል። የባለሙያ ክፍተት አለ። እሱን ግንዛቤው በራሱ ምናልባት ግንዛቤው ላይ ምንድን ነው እኔ አሁን ለብዙም የቢዝነስ ሴክተሩም ፐብሊክ ሴክተር ላይ ገና እየተሰራ ነው ያለው። የመንግስት ድርጅቶች የነሱ ገና የተጀመረም ነገር አይደለም። አሁን ሲቪል ማህበራቱ ላይ ነው እየተሰራ ያለው። ጥቅሙ ቤዚካሊ ለሁሉም የሚጋራ ጥቅም ነው ያለው። ምንድን ነው እያደረገ ያለው? አንደኛ ሌተስት የሆነ ነው የመጨረሻው የፋይናንሻል ሪፖርቲንግ ስታንዳርድ በዚህ ሰዓት ያለው ለቢዝነስ ሴክተሩ አይፎሬስ ነው፣ ለፐብሊክ ሴክተሩ እና ለሲቪል ማህበራቱ ደግሞ ኢፕሳስ ነው። በጣም ጥቂት ሀገራት ናቸው ወይ በጣም ባይባልም ግን የተወሰኑ ሀገራት ናቸው እነዚህን ስታንዳርድ የማይጠቀሙት። ለምሳሌ አሜሪካ ከ2005 ጀምሮ ያላትን ጋፕ ወይም ጀነራል አክሰፕትድ አካውንቲንግ ፕሪንሲፕል ከአይፋሬሱ ጋር ኮንቨርጅ ለማድረግ ፕሮጀክት ነበራቸው። ማጣጣም ምንድን ነው? ወደ እንደዚሁ ማምጣት ማለት ነው። ወደ ዓለም አቀፉ የፋይናንስ ስርዓት ማምጣት፣ ሪፖርቲንግ ሲስተሙን ወደዛ የመቀየር ማለት ነው። ያው በጣም ትልቅ ኢኮኖሚ ነው። እነሱም ደግሞ በጣም ማቹር ያደረገ የፋይናንሻል ስታንዳርዶችን ሴት የሚያደርግ ቦዲ ያላቸው ሌሎች ምክንያቶችም ኖረው ያ ነገር አልተሳካም። ግን ስቲል ጉዳይ እየሄደ ነው ያለው። ግን አብዛኛው በተለይ እንደኛ አይነት ሀገር ምንም አይነት የፋይናንሻል ሪፖርቲንግ ስታንዳርድ ሴት የሚያደርግ ቦዲ ከሌለ ወይም ደግሞ ሌላ አማራጭ ከሌለ ይሄኛው ቤስት ኦፕሽናችን ነው ማለት ነው። ምንም ወደ ኋላም ወደ የምናይበት ምክንያት የለም። ምናልባት ቻሌንጅ ሊገጥመን የሚችለው ምኑ ላይ ነው? በቂ ባለሙያ ሳይኖር ይህን ለማስፈጸም ስንሄድ በተባለው ሰዓትና ጊዜ ማስፈጸም ነው ያቃተን እንጂ
ጠቃሚነቱ ላይ ብዙ ሰው ይስማማል ጥቅማለው ሁሉም ስቴክሆልደር በዛ ይስማማል አሁን ሁለት አይነት ነው ያሉት ዋጁም ላይ 847 26 ላይ በተለይ አንቀጽ 5 ላይ በፕራይቬት ሴክተሩ አለ ፐብሊክ ሴክተሩ ማለትና አንዱ አንዱ ጋር ስለሚለያዩ ነው በነገራችን ላይ ማለት ለምሳሌ ኤፕሳስ ለምንድነው ለዛም ለዚህ ለሁለቱም ምንድነው ያው እንዲሁም ራሱ ስሙም ማለት ይገልጻል ፐብሊክ ሴክተር ስንል አብዛኛዎቹ የመንግስትን አገልግሎት የሚሰጡ የመንግስት አገልግሎት ሰጪ ድርጅቶች ናቸው ስለዚህ ሲቋቋሙ እነዚህ ድርጅቶች አብዛኛዎቹ ለትርፍ ሳይሆን ፐብሊክ ሰርቪስ ለመስጠት ነው ጤና ላይ ሌላም ሌላም ጉዳዮችን ለማስፈጸም የሚቋቋሙ ድርጅቶች ናቸው ስለዚህ የፋይናንሻል ሪፖርቲንግ ፍሬምወርካቸው በዛው አይነት በተቋቋመው ኦብጀክቲቭ ዙሪያ መቀረጽ አለበት ለፕራይቬት ሴክተሩ የስ ዋና አላማቸው እነሱ ትርፍ ማምጣት ነው እና ሼርሆልደሮቻቸውን ማበልጸግ ነው ስለዚህ ለዛ የሚመች የፋይናንሻል ሪፖርቲንግ ፍሬምወርክ ያስፈልጋቸዋል ማለት ነው ግን እንደው አጠቃላይ ምን ብለን እናገር እንችላለን ሁለቱም ስታንዳርዶች በአንድ ኮሚቴ ቀደም ያልነው የኢንተርናሽናል ፌዴሬሽን ኦፍ አካውንታንትስ ኮሚቴ በዛ ኮሚቴ ስር የሚቋቋሙ ቦርዶች አሉ የተለያዩ ቦርዶች የሚያወጧቸው ስታንዳርዶች ናቸው IFRS አብዛኛው ለኢፕሳስ ስታንዳርድ መሰረት አብዛኛው የIFRS ስታንዳርዶች ናቸው መነሻቸው ማለት ነው እንደውም በቁጥር አንዳንድ ያስቀምጡታል ከ85 ከ90% የIFRS ስታንዳርድ ወስዶ ነው ወደ ፐብሊክ ሴክተር አካውንቲንግ ስታንዳርድ የተቀየረው ማለት ነው አንዳንድ የፐብሊክ ሴክተር ላይ ያሉ አገልግሎቶች ወይም ደግሞ ትራንዛክሽኖች በቢዝነስ ኦርጋናይዜሽን ውስጥ የማይታዩ አሉ ለምሳሌ አብዛኛዎቹ ገቢ ብለው የሚይዙት ነን ኤክስቼንጅ ትራንዛክሽን ይባላል ምንም ነገር ሳያረግ ገቢ ሊያገኝ ይችላል ለሴ ስለ ሲቪል ማህበራት ስለምናወራ ሲቪል ማህበራት አሁን ዶኔሽን ያገኛሉ ያንን እንደ ሬቨኑ ወይም እንደ ኢንካም ነው የሚያዩት እንደ ገቢ ማለት ነው ያ ገቢ ሲገኝ ግን ያወጡት ወጪ ወይም ደግሞ ለዛ ተመጣጣኝ የሰጡት አይነት ክፍያ የለም ወይም አገልግሎት የለም ስለዚህ ራሱ ባህሪ የትራንዛክሽኑ ባህሪ ስታንዳርዱ የተለያየ እንዲሆን የግድ ያስገድዳል ማለት ነው አብዛኛዎቹ ግን በተመሳሳይ በሚባሉ ለምሳሌ ሁለቱም ሰራተኛ ይቀጥራሉ ስለዚህ የኢምፕሎይ ሰለሪ ሪከርድ የሚያደርጉበት መንገድ አንድ አይነት ሁለቱም ስታንዳርድ የተለያዩ ስታንዳርዶች አላቸው ኢፕሳስም አለው ኢፕሳስም አለው IFRS የየራሳቸው ስታንዳርዶች አሏቸው ግን ትሪት የሚያደርጉበት የሰራተኛን ደሞዝ ወይም ወጪዎቻቸውን ከሰራተኛ ጋር በተያያዘ ወይም ስቶክ ወይም ኢንቨንተሪ ግዢዎቻቸውን በተመለከተ ወይም ሌላ ተመሳሳይ የሚያደርጋቸውን አክቲቪቲዎች ሪከርድ ሲያደርጉ ስታንዳርዱም አንድ አይነት ነው የሚሆነው ስለዚህ የተለያየ መሆኑ ከድርጅቱ ከተቋቋመበት አላማ አንፃር ሆኖ ነው ማለት ነው ድርጅቶችን በባህሪያቸው የተለያየ ነው የሚቋቋመበትም አላማቸው ሲጀመር የተለያየ ስለሆነ የተለያየ ያለው የሂሳብ አያያዝ ስታንዳርድ ነው የሚጠበቅባቸው ወደሚለው ይወስደናል ትክክል ነው ምክንያቱም ቦቶም ላይኑ ወይም ደግሞ ዋናው በቃ ፕሮፊትን ለለካ ብለ ስታንዳርድ ሲወጣና እዚህ ጋር ደግሞ በትክክል ቤኔፊሻሪስ ወይም ለተጠቃሚዎቹ የሰዱትን ዶኔሽን ወይም እርዳታ በትክክል ማድረሳቸውን ለመቆጣጠር ብለ ስታንዳርድ ስታወጣ የተለያየ አይነት ኦብጀክቲቭ ነው ኦሬዲ ከና ስትጀምርም ማለት ነው ሪስኩም እንደዚሁ የተለያየ ነው ሶ በዛ ምክንያት ነው የተለያየው ማለት ነው አዎ መልካም እስኪ እንደምን አልባት የመጨረሻ ጥያቄ ምናደርገው ምን አይነት ጋፕ ፊል ለማድረግ ነው ምን አይነት ክፍተት ለመሙላት ይሆን እነዚህ ሁለቱ አሰራሮች ኢፕሳስና IFRS የሚባሉ የሂሳብ አያያዝ ስታንዳርዶች የመጡት ምንድን ነው የነበረው አሰራር ጋር በማነጻጸር ምን ለመለወጥ ታስቦ ነው አመጣጣቸው በተለይ ደግሞ መጀመሪያ አካባቢ እንደተናገር ነው እንደዚህ አይነት የሂሳብ አያያዝ ስታንዳርዶችን የህግ አካል እንዲሆኑ ማድረግ እሳቤው ልዩ ትኩረት ለመስጠት ነው እና ምንድን ነው የነበረው አሰራር ክፍተቱ ምን ለመውላት ነው አመጣጣቸው ኦኬ ምንድን ነው በተለይ በእኛ ሀገር ኮንቴክስት ካየ ነው ራሱም አልነበረን የአካውንቲንግ ስታንዳርድ የታወቀ
accounting standard አልነበረንም ያው በተለምዶ gap ይያል ወይም generally accepted accounting principle ይያል እንላለን እንጂ የታወቀ ይሄ ነው ተብሎ ማቀፍ ያለው ህግ ያለው ሪፈርም እናረጋው ስታንዳርድ የለንም ስለዚህ ስለሌለን አስፈላጊ ስለነበረ ነው የተቋቋመውና አሁን ይሄን አዶፕት ማድረግ ያስፈልገው ማለት ነው ግን በአጠቃላይ ስናየው ከመጀመሪያው አሁን ድረስ መጀመሪያና አሄኛው ብለን ማነጻጸራሱ አንችልም ያኛው በህግም ሽፋን ያለው ወይም ህግ በፕሮክላሜሽን ወጥቶ ወይም ሌላ የፕሮፌሽናል ኦርጋኒዜሽኖች ኖሮ የፕሮፌሽናል አካውንታንትስ አሶሲሽን ኖሮ ሰልፍ ሬጉሌትድ የሆነ ማለት ነው እያንዳንዱን ተፈጻሚነቱን የሚቆጣጠር አካል የለውም ስለዚህ መጀመሪያውኑ ምንም አይነት ስታንዳርድ የለንም ብለን ብንጀምር እንችላለን ስለዚህ ምናነጻጽረው አሁን በተለምዶ እንሰራበት ከነበረው የፋይናንስ ስርዓት አንጻር በተለምዶ መሆኑ በራሱ ሪስክ ነው በተለምዶ መሆኑ እንዴት ነው ሪስክ የሚሆነው ኢትዮጵያ ውስጥ ያለው የቢዝነስም ወይም ፐብሊክ ሴክተሩ ወይም ደግሞ የሲቪል ማህበራታቹ የተለያዩ ስቴክሆልደርስ አላቸው የተለያዩ ኦርጋኒዜሽኖች አሉ እኛ ብቻችንን አይደለንም ጎረቤት አለን አፍሪካ ውስጥ እንደገና ደግሞ ከሌሎችም ሀገራት ጋር በቢዝነስ ፓርትነርሺፕ እንፈጥራለን ኢምፖርት እናረጋለን ኤክስፖርት እናረጋለን ኢንቨስተርስ እንዲመጣ እንፈልጋለን ይሄ በሆነበት ሁኔታ አሁን ያለን የፋይናንስ ስርዓት ብዙ ኮንፊደንስ የሚሰጥ አይደለም ስለዚህ በዛ ምክንያት የታወቀ ሞር ትራንስፓረንት የሆነ የትራንዛክሽኖችን ትራንስፓረንት በሆነ መልኩ ትሪት ማድረግ የሚችል በአለም አቀፍ ደረጃ እንዴት ተደርጎ እዚህ ስታንዳርድ ላይ ተደረሰ የሚለውን ማወቅ በሚቻልበት ሁኔታ ከሌሎች ኢንቨስተሮችን ሌሎች ኢንቨስተሮችንም ደግሞ እዚህ ሲመጡ የተለያዩ ፊዚቢሊቲ ስተዲ ያረጋሉ ዲዩ ዲሊጀንስ የሚባል ነገር አለ እዚያው አንድ የዋጭነት ጥናት ዋጭነት ጥናት ሲያረጉ አንደኛው ክራይቴሪያው የፋይናንሻል ዲዩ ዲሊጀንስ ይባላል ወይም ደግሞ የዛ ድርጅት ላይ ኢንቨስት የሚያደርግ ከሆነ ወይ እዚህ ሀገር ላይ መጥቶም ኢንቨስት የሚያደርግ ከሆነ ዋና መተማመኛቸው የመለኪያችን ምንድነው እንዴት በምን የታወቀ መለኪያ ነው ወይ ያለው ያ ሜትሪክስ ዓለም አቀፍ ውቅና ከሌለው ወይም ደግሞ እኛ ምንቆጣጠረውና ያንን ኢንፎርስ ምናረግበት ህግ ከሌለው አብዛኛውን እኛ ሀገር መጥቶ ለስራም ለሌላም ጉዳይ ይመጣል ፓርትነርም ይሆኑ የቢዝነስ አጋሮቻችን ጋር ቀላል የሆነ ግንኙነት መፍጠር አንችልም ማለት ነው ስለዚህ ኢንቨስትመንትን በፍጹም በትክክል እንትን ይላል ያፋጥናል ምክንያቱም አንድ ኢንቨስተር ሲመጣ ቀደም እንዳልኩ ብዙ ነገሮችን ያያል አግሪስ ውስጥ ያለውን ሶሻል ኢኮኖሚክ ፖለቲካል ሌሎች ነገሮች እንዳሉ ሆነው ሪሶርስ የሰው ኃይል ሌሎችን ብዙ ነገር ያያል ከዛ በተጨማሪ ግን እና ዋናው ሀብቴ እንዴት ነው ሪከርድ የሚሆነው እንዴት ነው የሚለካው በትክክል እኔ በማልኖርበት ሰዓትስ ጥሩ የቁጥጥር ሲስተም አለ ወይ ምክንያቱም አንዳንድ ድርጅቶች ባደጉ ቁጥር ባለቤቶቻቸውና የድርጅቱ ማኔጅመንት እየተራራቀ ነው የሚመጣው ዲቮርስ ያደርጋል ማለት ነው ባለቤት ኦልሞስት እየራቀ ድርጅቱን የሚመሩ ባለሙያዎች ናቸው የሚያስተዳድሩት ስለዚህ እንደዚህ አይነት ደግሞ ዓለም አቀፍ ቁና ያለው ስታንዳርድ ከሌለና የሚተማመኑበት ሲስተም ከሌለ ኦነርስ ወይም ድርጅቱ ቅርብ የሆኑት ስቴክሆልደርስ መተማመን አይችሉም ማለት ነው ስለዚህ አንደኛው ክፍተት የነበረው ምንድነው ምንም አይነት የህግ ማዕቀፍ አልነበረውም የኛ የፋይናንሻል ሪፖርቲንግ ፍሬምወርካችን አሁን ደግሞ ይኸው ህግ ወጥቶለት ፕሮክላሜሽን ወጥቶለት ታይም ቴብል ወጥቶለት ሮድ ማፕ ወጥቶለት ድርጅቶች እንዲያስፈጽሙ ግዳጅ ሆኖ ያ ደግሞ የሚሰጠው ጥቅምም ለብዙዎቹ አይ ቲንክ አዌርነስ ተፈጥሯል ባለሙያዎች አሉ የቢዝነስ ኮሚኒቲውም ሌሎችም የመንግስት ኃላፊዎች በተለያየ ወቅት አይ ቲንክ ትሬኒንግ ወስደዋል በዚህ ዙሪያና ጥቅሙ ኦሬዲ ታውቋል ግን አፈጻጸሙና ኢምፕሊመንት አድርጎ ጥቅሙን ማየት ግን ገና ይቀራል ያ ግን ገና ይቀራል ተመልካቾቻችን የፋይናንስ ሪፖርት አዘጋጃጀትና አቀራረብ አዋጅ ቁጥር 847 ዝባር 2 መነሻ በማድረግ
የሂሳብ አያያዝ ደረጃዎችን በሚመለከት ያደረገነ ውይይት ይህን ይመስል ነበር። ከውይይታችን ትምህርታዊ መረጃ እንዳገኘሽ ተስፋ እናደርጋለን። ሰላም። እንግዲህ እጅግ አመሰግናለሁ። እኔም በጣም አመሰግናለሁ።